ስራ ላይ ስንሰራ የሚገጥሙ የተወሰኑ ቻሌንጆችን አድሬስ ያደርግናቸው እንላለን ከዛ በኋላ ኔትወርክ ታረጋላችሁ እርስ በርስ ያለው ነገር ሼር ታረጋላችሁ የመጀመሪያው ኦንቦርዲንግ ታይሙ እንዴት እናሳጥረው እንችላለን ነው አንዳንድ ዲሎችን ለመፈረም 4 ወር 5 ወር 6 ወር ይፈጃል ኮንትራክቱ ሳይን እስኪደረግ ድረስ የህግ ክፍል እስኪያየው ምናምን ተብሎ ከነሱ ሳይድ በጣም ሊዘገይ ይችላል ዋንስ ከተፈረመ በኋላ ግን ስራ ለመጀመር ኢኩፕመንት ያለው አቅም ያለው ድርጅት እዚህ ጋር የሚታወቅ ለምሳሌ አንድ ቲቪሲ ፕሮጀክት ማለት የቲቪ ማስተዋቂያ ቴሌ ከፈረመ በኋላ የጆሲ ካምፓኒ ሲይዘውና ዘሌማን ሲይዘው ለይኖት ይመጣው እዚህ ጋር እነሱ በሶስተኛው ቀን ካሜራ ይዘው ተገይተዋል ምን ስላላችሁ ሪሶርስ ስላላችሁ ሪሶርስ የኖራቸው ደግሞ ዝም ብሎ ገዝተው ስላስቀመጡት አይደለም ያን ሪሶርስ የሚጠቀም ሌላ ክላይንት ስላለ ነው ሰው እዚህ ጋር ያላችሁ ፍጥረት የሚያሳየው ከዚህ በፊት ሌላ ክላይንቶች ጋር እንደሚሰሩ ነው ምክንያቱም ያን ሪሶርስ ያገኙት በዛም ከያስሉ ነው ማለት ነው ጀማሪ ሆነ ሰው እነዛን ሪሶርሶች ለሌላ ክላይንት ብሎ ያልሰበሰበ ሰው ይዛኔ ነው ሄደክም ይሆንበት ምክንያቱም አዳዲስ ነገር ማምጣት ይተበቃል የሆነ ነገር ፌል ያደርጋል በዚህ ሰምበዲ ይቀራል you know በዚህ ሲባል የሆነ ነገር ያ ምን ያሳያል ካምፓኒው ጀማሪ መሆን ያሳያል so onboarding time ለማፍጠን ፕሮፌሽናል መሆን ነው ፕሮፌሽናል ለመሆን ደግሞ ስራው ኤክስፔክት በሚደረግበት ፍጥነት ቢቻል ከክላይንቱ ኤክስፔክቴሽን በፈጠነ መንገድ ስራውን ዴሊቨር ለማድረግ መምጣት ነው ይሄ እንዴት እናረጋለን አንድ ክላይንት አፕሮች እናደርግ በእኔምነት በርግጥ አክሲደንታሊ ምናገኛቸው ክላይንቶች ይኖራሉ ግን አንድ ክላይንት ሳይን አደረግን ማለት እኔም ማስበው ከዚህ በኋላ ተከታታይ 10 ክላይንቶች ይኖራሉ ብዬ ነው ስለዚህ ምን ጊዜም ስገባ የምሰራውን ስራ ቃል ለምሳሌ ዌብሳይት ዴቨሎፕመንት ከሆነ ለመስራት ፕላን ያደረኩ ያለሁት እኔ ዌብሳይቱን የማልሰራው ከሆነ ኮንትራክተር መጀመሪያ አጥቼ የሚጨርሰው እዛ ጋር ነው ኮስት አለው እነዛ ነገሮች ቀድሞ ፕሪፔር ማድረጉ ግን ኢትስ ወርዝ ኢት ኦኬ ሌላው ኦዲየንስ ሴግመንቴሽን አድቨርታይዚንግ ላይ ስንሰራ ለየትኛውም ክላይንት ቢሆን ስለ ሊድ ጀነሬሽን እናንሳ ሊድ ጀን ለምሳሌ እየሰራው ያለውት የአይን ህክምና ነው የአይን ህክምና የሚሰጥ ክላይንት አለ ማስታወቂያ ሰራ ኦርጋኒክ እና ፔድ ሆነ ሪች አለ አይደል ይሄኛው ኦን የማታረገው ትራፊክ ነው ወይም ኮንትሮል የማታረገው ትራፊክ ነው ፕላትፎርም ራሱ ነው የሚሰጠው ይሄኛውን ትራፊክ ግን ኮንትሮል ማድረግ ይችላል በምሮ ኮንትሮል የምታረገው ኦዲየንሱን ሴግመንት በማድረግ አሁን ችግሩ የሚሆነው ምንድነው ለፌስቡክ አይናቸው የታመሙ ሰዎች ብለን ቢሄቪየር ልንሰጠው እንችላለን ቢሄቪየር ልንሰጠው አንቺ ኢፌክቲቭ አይሆንም we all know that so ይሄንን ግዴታ ሴግመንት ለማድረግ ምን ያስፈልገኛል ክላይንት ዳታ ያስፈልገኛል የከስተመር ዳታ ክላይንት ሳይሆን ከስተመር ዳታ ከስተመሩ ከዚህ በፊት እዚህ አይነ ህክምና ድርጅት መጥተው የታከሙ ሰዎች ዳታ ይሰጣል ያን ዳታ ፑል ታረጋለህ እዚህ ውስጥ ፑል ታረጋለህ ለምን ዳታው ከገባ በኋላ ያ ኦዲየንስ ምን ይባላል ከስተመር ኦዲየንስ አይደለ ከከስተመር ኦዲየንስ ቀጥሎ ምን አለ ሎካል ላይክ ኦዲየንስ አለ ሎካል ላይክ ኦዲየንስ ማን ነው ይመስል ነው ከስተመር ነው ይመስል ከስተመር በስንት ፐርሰንት እንዲመስል አረጋዋለሁ ከ3 እስከ 4% ስለዚህ ሰፋ ያለ ኦዲየንስ እንደሱ ነው ይመስል አገኘው ማለት አንደኛው መንገድ ይሄ ነው ካልሆነ ደግሞ ሊድ ጀነሬሽን ተጠቀማለ ሊድ ጀነሬሽን እንዴት ተጠቀማለ ሲባል ይሄ ክላይንት ከሚሰጣቸው ሰርቪሶች መካከል በጣም በትንሽ ዋጋ ሊሰጥ የሚችል ሰርቪስ ምንድነው አላቅም የአይን ህክምና ለምሳሌ ግን የጥርስ ህክምና ከሆነ ጥርስ ጥበት ሊሆን ይችላል ጥርስ ጥበት ነው ስለዚህ ለ10 ዴይስ የሚቆይ ነፃ የጥርስ ጥበት የሆነ ቡልሽት ሪዘን ትፈልግለታለህ አምስተኛ አመታችንን በማስመልከት ትሎት ይችላል whatever the reason is አዲስ አበባ 132ኛ አመቱ አልታከብር ነው ዊርድ እውነተኛ ታሪክ ነው ግን 132 ለምን ይከበራል አይ ስለዚህ ምንም አይነት ሴሌብሬሽን ክሬክ ሊደረግ ይችላል ሰምቦይ ስለዚህ ያስርከን ነፃ ጥበት ተዘጋጀ ሰዎቹ ጥርሳቹ ላይ እንደዛ አይነት እንትን ያለባቸው ሰዎች ተመስገቡ ሊድ እንትን ታዘጋጃለ ቴብል ታዘጋጃለ ፎርም ታዘጋጃለ ኢንፎርሜሽናቸውን ይሞላሉ ስማቸውን እድሜያቸውን አድሬሳቸውን ስልክ ቁጥር ኢሜል ተቀበላለ ትዘረዝራለ ከዛ በኋላ በዚህ ያህል ጊዜ እናሳውቃቸዋለን now you have a data የሰበሰብከው ቁጥር ይላል ለኦዲየንስ የሰጠው ብሮድ የሆነ ኦዲየንስ ሊሆን ይችላል ችግር የለውም ያለበት ብቻ የመረጠ ይመዘገባል ከዛ እነዛን ሰዎች በኦርደር ለአስር ቀን ያህል ሊሆን ይችላል ወይም ይሄ በታይም ነው ሁለተኛው ደግሞ ሪሶርስ ሊሆን ይችላል በሪሶርስ ያ ማለት በዚህን ያልሰው የመጀመሪያዎቹም 10 ሰዎች ልትል ይችላል
ስለዚህ ሰው በተመዘገበ ቁጥር የመጀመሪያው ስሩ ስትኖ ገባሉ ብሎ ነው የሚያስቡ ናው ይሄ ዳታ ከዛ በኋላ ያን ዳታ ይጠቀምኩት ይላል ማለት ነው ግልጽ ነው ይሄ ጀነሬሽን ማለት ይሄ ነው ባይ ዘ ዌይ ይሄ ጀነሬሽን ዘ ሆል ኮንሴፕት ይሄ ነው ለቢዝነሱ ታርጌትድ ይሆኑ ሊገዙ የሚችሉ ሰዎች ማምጣት ማለት ነው ጀነሬሽን ሴልስ ፈነል ላይ የመጀመሪያው አዌርነስ ነው አይደል ከአዌርነስ ቀጥሎ ምን ነው ኢንተረስት ነው ሶ ኢንተረስታቸው ከአዌርነስ ወደ ኢንተረስት ኮንቨርት የማድረግ ፕሮሰስ ሊድ ጀነሬሽን ይባላል ኢንተረስታቸው የሆኑ ሰዎች ወደ ፕሮስፔክትነት የመቀየር ፕሮሰስ ኳሊፋይንግ ሊድስ ይባላል ወይም ፕሮስፔክቲንግ ፕሮስፔክት የተደረጉትን ኮንቨርት ማድረግ ወደ ሽያጭ መቀየር ወደ ከስተመርነት መቀየር ደግሞ ኮንቨርዥን ይባላል ይሄ ነው ሴልስ ፈነል ላይ ያለው ፕሮሰስ ሶ በዚህ መንገድ ታገኛችሁ ይችላል ክሊር ነው ሌላው ፔመንት ሜተድ እና ሪስትሪክሽን እኛ ሀገር ላይ ካርድ ፕሮቫይደሮች አሉ እነሱ ካርድ ፕሮቫይደሮች ለትርፍ ነው የተቋቋሙት we all know that ስለዚህ መጀመሪያ አፕፍሮንት የሚጠይቁት ክፍያ የለም for a very obvious reason አይደለ ለምሮ አፕፍሮንት የማይጠይቁት ለምን ይመስላል መጀመሪያ ካርድ ለማውጣት 6000 ብር ነው ለምን አይሉም አይሉማ ለምሮ እንደዛ ማይሉት እ ላይፍታይም ቫልዩ ነው የሚፈልጉት የከስተመሩ ላይፍታይም ቫልዩ ነው የሚፈልጉት መጀመሪያ ቻርጅ ከሚያደርጉ 6000 ብር ይልቅ በየጊዜው ቶፕ አፕ ሲያደርግ ራይት ያ ነው የሚፈልጉት ስለዚህ አሉ ለምሳሌ ማን ነበር ያልከኝ ማን ነው ያለኝ ሀበሻ ኮይንስ የሚባሉ አሉ አፍሮ ካርድስ የሚባሉ አለ እናም ደም እንደ ሰማት አለች በቃ ሞዴላቸው ይሄ ነው በአንድ ሺህ ምናምን ብር ካርድ ተወስዳለ ከዛ በኋላ ግን ቶፕ አፕ ስታደርግ እነዚህ 200 እንደሆነ አላቀም ነበር እነዚህኛዎቹ 160 ኦር 170 እንደዛ አካባቢ ነው ፐር ዶላር ማለት ነው which is በጣም high because marketu ላይ 139 or ለዛ አካባቢ ትናንት ዛሬ ላይ ያለው ዋጋ ከተወሰኑ ቀናት ነው 120 ምናምን ነበር still ለዛ ነው 170 ነው ይሄ ውድ ነው ይሄ ማን ይጠቅማል continuously አድረን ለሚያደርግ ሰው ሳይሆን ለተለያየ አይነት purpose international ክፍያ ለሚፈጽም ለምሳሌ አሁን የትምህርት ቤት ክፍያ የሚፈጽም ከሆነ recurring payment አይደለም ስለዚህ የተወደደ ተወደደበት አንዴ ከፍሎ ሊገላገል ይችላል ግን አድ ለሚሰራ ሰው አንተ 170 ብር ፐርቼዝ አድርገህ ያ 10 ዶላር ማስተዋቂያ ሰሰራ 1700 ነው እዚ ላይ የራስን ማርካፕ ሲጨምርበት እንደ 2000 ብር እንኳን ቢሆን ከገበያው ወጣ ምክንያቱም በስንት የሚሰሩ በ1700 ብር የሚሰሩ አሉ። እነዛ ስሞል ኤንድ ሚዲየም ኢንተርፕራይዝ ደግሞ ዋጋ ለነሱ ኮንሰርን ያረጋል ራይት ስለዚህ ርካሹ ጋር ነው የሚሄዱት ማለት አገልግሎት ይሄ ነው አሁን እኛ ሀገር ፕሮቫይደርስ ጋር ያለው ፕሮብለም ይሄ ነው ዲጂታል ካርድ ፕሮቫይደሮች አሉ ዲጂታል ካርድ ፕሮቫይደር እናንተ ራሳችሁ ክሬት ልታደርጓቸው የምትችሏቸው አካውንቶች አሉ ባለፈውም ስነግራችሁ ነበር ለምሳሌ ቢትኖብ የሚባል አካውንት አለ ኤኒቦዲ ቢትኖብ ሊያወጣ ይችላል በራሱ አድሬስ ክሬት ሊያደርግ ይችላል አካውንቱን ችግር የለም ከዛ ምንድነው ይሄ አካውንት ከተከፈተ በኋላ ቀጣዩ ፕሮብለም ምን ማድረግ ነው ቶፕ አፕ አይደል ወደዛ አካውንት ዶላር መጨመር ላይ ነው ፕሮብለሙ ያለው ቶፕ አፕ ስታደርግ ዳይሬክት ትራንስፈር አለ ያ ማለት ሌላ አካውንት ከመጠቀም ሰው ለምሳሌ ዋይዝ ከሆነ ሰንበር ይመረጣው ዋይዝ ቱ ዋይዝ ወይም P2P አይነት ትራንስፈር አለ ካልሆነ ደግሞ ብሎክቼን አለ እነዚህ ምን ይወስዳሉ ክሪፕቶ ይቀበላሉ እንደ ፈንድ ተደርጎ ክሪፕቶ ይወስዳሉ ክሪፕቶ ሲወስዱ ራሳቸው ኮንቨርት ስለሚያደርጉት ነው ያንዳንዱ ክሪፕቶ በዶላር ዋጋ አለው አይደል ስለዚህ ቢትኮይን ከሆነ የምሰጠው ቢትኮይኑን ኮንቨርት አድርጎ በዶላር አስቀምጣለሁ እዚህ ጋር USDT ከሆነ የምሰጠው ያው ክሎዝ ነው ሶ ራሱን ዋጋውን እዚህ ጋር አስቀምጣው ይችላል አሁን ምን ነው ማድረገው በብሎክቼን ባይናንስ ክሬት አድርጌ ከዛ ባይናንስ ላይ ከነዚህ አድሬስ ወስዳለሁ የክሪፕቶ አድሬስ ቶፕ አፕ የሚደረግበት አድሬስ ሰጡኛል ቶፕ አፕ ስለው ያን አድሬስ ባይናንስ ላይ አስገብቼ በብሎክቼን ገንዘብ ወደ ዘልካለው ማለት ነው አይ ቲንክ ፐርማነንት ነው ፕሮብለም ሶልቭ የሚያደርገው ኦነስሊ ቢካዝ እኔ በጣም ብዙ ካርዶችን ሞክሬያለሁ በጣም ብዙ እና ፌስቡክ ላይ ያለው አብዛኛው ሪስትሪክሽን በፔመንት ምክንያት ነው አብዛኛው በፔመንት ነው በጣም እንትኑ የለው አንደርስታንዲንግ የለው ሰው ቫዮሌት የሚያደርጉ ኮንቴንቶችን ፐብሊሽ ሊያደርግ ይችላል ያ ጀስት ሄራርኪ ዋለ አይደል መጀመሪያ አድ ሪጀክት ይደረጋል ከዛ ያለ ይሄዳል አብዛኛው ግን በፔመንት ነው ፔመንትና ቢሊንግ ላይ በተገናኘ ያንን ነው በራሳችን ስናደርገው ራሳችን ቶፕ አፕ ስናደርገው ሴቭ የምናደርገው በዛ መንገድ ነው ፕላስ ሁልጊዜ ትሬድ ያረግን ምን ሄደው በገበያ ዋጋ ነው እንጂ
በትርፍ ዋጋ አይደለም። ሌላው መጨረሻ ላይ ያሳያችኋለሁ ያልኩት ቫልዩ ላደር ይሄ በጣም ኢንተረስቲንግ ኮንሴፕት ነው። ቀደም ካነሳሁት ከሊድ ጀነሬሽን ጋር አብሮ የሚሄድ ነው። በዴንቲስት እናርገው ሪሰንትሊ ተጠቀምኩት ኤግዛምፕል እሱ ስለሆነ ምን ሊሆን ይችላል? ቀላል ሰርቪስ ለጥርስ እጥበት አይደለ? መንቀልሽ አረታ ቦት መንቀል ከዛ በመቀጠል ጥርስ ነቀላ ማለት ነው። ሙሊት ኮንስትራክሽን ነው ይመስለው ጥርሳቹ ላይ። እሺ ከዛ ብሬስ ዋይትኒንግ የት ጋር ነው የሚያው? ከዋሽንግ ካፍ ብሎ ነው ዋይትኒንግ። ከዛ ብሬስ ከብሬስ በኋላ ምን ይባላል? አላይነር ነው የሚባል ነገር አለ። ኢንቪዚብል አላይነር አው ሪቴይነር የሚጠብቀው አጥሩን እንዳይፈርስ የሚይዘው። የሁለተኛ ስቶሪ ነው ቫልዩ ላደር። መጀመሪያ እቺ ነች። ሁሉም ሰው መጀመሪያ እንደመጣ አይቶ ምናምን አው ጥርስ መታጠብ አለበት ሊል ይችላል ሰው መብቱ ነው። ከዛ አይቶ ያጠበው ምናምን ሲፈልግ ነው ይሄ ዋይትኒንግ ይፈልጋል በጣም ተጎድቷል ወይም ደግሞ የተቦረቦረ ጥርስ አለ መነቀል አለበት ሊለው ይችላል። ከዛ ሙሊት መቼስ ከነቀለ ይሞላዋል። ከዛ ብሬስ ከዛ ላይ ነው ያረግለታል ነው። አሁን ሊድ ጀነሬሽን ሲሰራ ይቺን ምን ማድረግ ነው? ፍሪ ማድረግ ነው። ይሄን ፍሪ ማድረግ እጥበቱን ምን አደረጉ መሰላችሁ? እንተኛ ስቶሪ ነው። ሰውየው ለካምፓኒዎች የጥርስ ሐኪም ነው። ለድርጅቶች ለሰራተኞቻችሁ የነጻ የጥርስ እጥበት ያስፈልጋል ብሎ የተወሰኑ ድርጅቶችን ያናገሩ። ከዛ ሀብታም ሲኢኦዎች ናቸው ምናምን አዋቅ ሰራተኞችን ደስተኞች አረጋቸዋሉ ብለው እንዳለ ወሰዷቸው እዛ ማለት ነው። ከዛ ራሱ ሲኢኦ ጥርሱን የታጠበ አየውና አይ ዋይትኒንግ ያስፈልገዋል በጣም እንትን ብሏል ጠቁሯል ከኋላ ያለው ብሎ ፎቶ አንስቶ አሳየው። ከዛ አየ ያው ፈረንጆች ደግሞ እንትን ናቸው እንደዛ አይነት ነገር ያሳስባቸዋል እኛ ሀገር ነው ችግር የለው ሰው አየ ኦልራይት እንደዛ ከሆነ በቃ ዋይትኒንግ ያስፈልገኛል ምናምን አለ። ከዛ ዋይትኒንግ የተሰራ ከኋላ በኩል እንትን አለ የተነቃነቁ እንትኖች አሉ ወጣ ገባ ያሉ ጥርሶች አሉ። ከዚህ በፊት ብሬስ ተጠቀም ነበር እንደ ያለው አው ተጠቀም ነበር ለምን አቆም በማቆም ምክንያት ጥርሶቹ አሁን እየተበታተኑ ነው ያሉት። ስለዚህ ይሄን ለብሬስ አለ ነብረም ስለዚህ ኢትስ ሪል ቢዝነስ እኮ ብሬስ ያስፈልጋል አለው። ብሬስ ታሰረለት ምናምን ከዛ እንዳላችሁት አላይነር ከዛ ኮንቲኒዩስሊ በየጊዜው ይሄዱ ቼክ መደረግ አለ ክፍያ አለው አይደል? ከዛ ሰው ሰውዬው በነፃ ሊታጠብ ይለው በየወሩ እየከፈለ ነው። ምንድነው ሰው ያደረገው ያቺን ዋይትኒንግ ጎን በነፃ አደረጋት። በነፃ ዋይትኒንግ መስራት ኮስት አለው የለውም? አለው እየከፈለ እኮ ነው። ምን ጊዜም ሊድ ጀነሬት ሲደረግ ያቺን ሊድ ማግኔት ኮስት አላት። ግን ሰዎቹ ኮንቨርት ሲያደርጉ ይመጣው ያንንም ካቨር ማድረግ ይችላል እሺ ስሜ ዮሴፍ ሙልጌታ ይባላል። ሶሻል ሚዲያ ማርኬተር፣ ኮንተንት ክሬተር እና ግራፊክ ዲዛይነር። ፈርስት ራውንድ ላይ ነው የገባሁት። ስድስት ወር ከክላይንት ጋር መስራት ከጀመርክስ? ሶስት ወር። ስሜ ሰለሞን ይባላል። እኔ የመጣሁት ከባህር ዳር ነው። እኔ የፈለግኩት አንተ ጋር መማር የራሴ ድርጅቶች አሉ፣ እዚህ ደግሞ እንደዛ ማስፋፋት የሚፈልግ ነገር ነበር። አይ ሲ እና የራሴን ድርጅት ለማስተዋወቅ እና ምን ላይ ነው የሚሰራው? እኔ ባህር ዳር ላይ ላውንጅ አለኝ እና የራሴን ድርጅት ትንሳኤ ይባላለሁ። መካኒካል ኢንጂነር ነኝ የምሰራው፣ ግን መካኒካል ኢንጂነሪንግ እንሰራለሁ ፕላስ ደግሞ ሴልስ ኤንድ ማርኬቲንግ እንሰራለሁ። ፈርስት ክላይንቴ የራሴ ድርጅት ነው። ሌላ ክላይንት ጋርም አፕሮች አላረኩም ገና። ከዛ በፊት ስለ ሶሻል ሚዲያ ማርኬቲንግ የነበረው አንደርስታንዲንግ እንዴት ነበረ? ሶሻል ሚዲያ ላይ ብዙም አልነበርኩም፣ ግን ማርኬቲንግ አንደርስታንዲንግ ነበረች። እንዴት ማርኬት እንደሚደረግ አንደርስታንዲንግ አለኝ፣ ምክንያቱም ሴልስ ኤንድ ማርኬቲንግ ስለምሰራ አለኝ። ስታስተምረኝ አዲስ አይደለም፣ ግን እንዴት አውጥቼ እሰራለሁ የሚለውን አላውቅበትም ነበረ። ሞሪያንን ነገር ተምሬያለሁ። ስሜ በእምነት ይባላል። ገና የድሬዳዋ የመጀመሪያ ዓመት ተማሪ ነኝ። ስለ ሶሻል ሚዲያ ምንም እውቀቱ የለኝም ነበር። አሁን ክሊክ ስገባ ነው ያወቅኩት እና መስራት የፈለግኩት እዛው ድሬዳዋ ውስጥ ነው። ጨርሰሻል ኮርሱ? ጨርሻል። ከዛስ ምን አደረግሽ ከጨረስሽ በኋላ? ከጨረስኩ በኋላ አሁን ስለ ሆቴሎች ምናምን እንዴት አይነት ኮንቴንት እንደሚሰሩ እያየሁ ነው። አሁን ሆቴሎች እዛ ሄጄ ለእነሱ አዌርነስ ሰጥቼ እዛ መስራት ነው ፈልገው። ሮዛ ንጋቱ እባላለሁ። ኪሊክስ ከመግባቴ በፊት ግራፊክስ ላይ ነበር የምሰራ፣ ግራፊክ ዲዛይነር ነበርኩኝ። ሰከንድ ባች ነኝ እየሰሩበት ነው፣ ግን ገና ጅማሬ ላይ ነኝ። ከአንድ ዴንታል ክሊኒክ ጋር ተዋውለናል፣ ግን መጀመሪያ
አፕሮች አርግቼ ምናምን ሳነግረው በጣም ዋጋይ ምናምን አውርዶስ ነበር ማለት ነው። እኔም አውርጄ ነው ነገርኩት። እሱ ደግሞ ጭራሽ በቃ 2000 ብር አለ ማለት ነው። አደረን ተደርጉለት ምናምን ኦኬ ምናምን አልኩት። ችግር የለውም ከፈል ለመጀመሪያ ጊዜ። ከዛ በኋላ ከአንድ ዊክ ላይ ግን ቀጣይ ወር ላይ ግን የኔ ለውጥ አይተህ ትጨምራለህ ነው ያልኩት ማለት ነው። ከዛን አየው አወራን ምናምን። ከዛን ከእንደገና አየና እንደሚያስፈልገው ሲያቅ እሺ 6 ላድርግልሽ በቃ በዚሁ ቀጥይ 3 ጥፍ 6 ላድርግልሽ አለ ማለት ነው። ችግር የለውም አሁንም ሁለተኛው ላይ ታየዋለህ። እኔ መሳራ ከሆነ ሁለተኛው ላይ ለውጡን ታየዋለህ አልኩት። ኮንተንት ስትራቴጂ ያወጣው ነው እና አይ ቲንክ ትንሽ ቆይቼ ጀምራለሁ ማለት ነው። በጣም አሪፍ። አርሴማ እባላለሁ። ፈርስት ክላይንቴን አፕሮች ያደረኩ ገና ኮርሱም ግማሽ ላይ ያለው ነው። ከዚህ በፊት የሆነ የተለያዩ ኮርሴራ ላይ ምናምን እንደዚህ ማርኬቲንግ ምናምን ነገር ብዙም ባይሆንም እንደ የተወሰነ ነገር አይነበረም። ከዛ ግማሽ ላይ ያለው ማቃት ሰው ነበረች እና ሱቅ ምናምን ነገር እየቀያየረች ነበር፣ ኢምፐርሰን የምናቃት ሰው ማለት ነው። ከዛ በኋላ ከእሷ ጋር ጀመርን ማለት ነው። በቃ በነፃ ራሴን ዲቨሎፕ ለማድረግ እሷ ላይ እየሰራው ነው። ቀጣይ ፕላንሽ ብለው ክላይንቶችን አፕሮች ማድረግ እና ደግሞ ሜክ ማይ ሰልፍ ሞር ፕሮፌሽናል። አምበረ ስላሴ ይበልበረ እባላለሁ። ዩኒቲ ዩኒቨርሲቲ አካውንቲንግ ተማሪ 4ኛ ዓመት ነኝ። ሶሻል ሚዲያ ማርኬቲንግን ያወቅኩት በቲክቶክ እና በዩቲዩብ ነው። እሱ አሁን የኬሊክስ 3ኛ ባሽ ተማሪ ነበርኩኝ፣ ጨርሻለሁ። በጣም ሀፕፉል የሆነ ትምህርት ነው። በጣም በጣም ብዙ ሰዎችን የቀየረ ነው ብዬ አስባለሁ። አሁን ኢንተርንሺፕ ትልቅ ዲጂታል ማርኬተር ጋር ይዲዲያ ፋንታሁን ጋር ኢንተርን ሆኜ እያገለገልኩ ይገኛለሁ። ከዛ የራሴን ስራ ጀምራለሁ። አሁንም በግጽ ቲም እየሰበሰብኩኝ ነው። በትንሹ አግኝቻለሁ። በትንሽ ጊዜ ውስጥ እንገባለን ወደ ስራ። ስሜ አቤል መለሰ ይባላል። ክሊስ 3ኛ ባሽ ነኝ። ያው ሳልዝ ባክግራውንድ አለኝ። ስፔሻሊቲ ክሊኒኮችን ሄጄ ነበረ። ሁለት አናግሬያለሁ። ሁለቱም ተቀብለውኛል። ሪሊ ኦልሬዲ ተስማምታልኛለች። የአይን ክሊኒክ ናት። እዚህ ማናገር አልጀመርኩም። እዛ ለባህል ባለውበት ስለተስማማችኝ ስቲከር ጌዛ ላይ የሆነ ኖሌጅ ለመያዝ እና ቀጣይ እንግዲህ የያዝኩትን የአይን ክሊኒክ በእሷ በደንብ አድርጌ መስራት ነው እና ሪዛልት ማምጣት ነው። አንበሳ ስሜ ኃይሌ ሚካኤል እባላለሁ። የመጀመሪያው ባች ነበር ሬጅስተር አድርጌ ጀመርኩት። ያው 6 ወር ሆኗል፣ ግን ብዙ ሰዓት ስራ ስለነበረ አልተመቸኝም። ከዛ ፉል ታይም መስጠት አለብኝ ብዬ የተወሰነ የአመት ረፍት ምናምን ወስጄ ፉል ታይም ወስጄ አሁን ኮርሱን ጨርሻለሁ። አቲቲዩዴን ቀይሮታል ማለት ፕራይሲንግ፣ እንዴት ሰው ጋር አፕሮች እንደማድረግ፣ ተርኒንግ ፖይንቱ ምን ጋ ነው የሚለውን ነገር እያንዳንዱ የሆነ ስስብልቱን አውቃለሁ። ከዚህ በኋላ ያለኝ አፕሮች ሊሆን የሚችለው ሶሻል ሚዲያ እና ፌስቡክ አድን ፉል ታይም ለመስራት ነው። ኪሩቤል መኮንን እባላለሁ። ሰከንድ ይር ኢኮኖሚክስ የማታ ተማሪ ነኝ። ዲጂታል ማርኬቲንግ ፈልግ ነበረ፣ የውጭ ቪዲዮዎች ምናምን አይ ነበረ ግን ደግሞ ይሄ እንዴት ነው በደንብ ፎከስ አድርጌ አልሰራበትም ነበረ እና ክሊክስን ጆይን አደረኩኝ እና ወርዝ ያደረግ ነበረ፣ አሪፍ ነበረ። አሁን ሁለት ክላይንቶች አሉኝ፣ ሁለቱም ጋር እየሰራውኝ ወር ከ10 ቀን እንደዚህ ሆነናል። ቀጣይ ፕላኔ ስኬል ማድረግ ነው። በቃ ከአንድ ጓደኛ ጋር ነው እየሰራን ያለ ነው። ሰዎች መቅጠር እፈልጋለሁኝ። ሞር ደግሞ ስትራክቸራሊ ቢዝነሱ እንትን አላለም፣ እንዴት ነው በምፈልገው ልክ ፕሮፌሽናል አይደለም ብዬ አስባለሁ። እሱን ማስተካከል ፈልጋለሁኝ። ክላይንቶችን መጨመር ፈልጋለሁ። ታድሎ ላስተዋውቃችሁ፣ ሶሻል ሚዲያ ማርኬቲንግ ከፈርስት ባች እስከ ሰርድ ባች ድረስ ጆይን ካደረጉ ሰዎች ይመስለኛል ስንት ሰው 5-6 ሰው እንደዛ አካባቢ ጆይን አድርገውናል፣ የእኛን ቲም ማለት ነው ዳይሬክትሊ። እና ካደረጉ ሰዎች መካከል ታድሎ እባላለሁኝ። የፈርስት ባች ተማሪ ነኝ። ኬሊክስን እንደጨረስኩ አካባቢ አወራና ድጋሚ እንደ ዩቲዩብ ማናጀርነት መስራት ጀመርኩኝ ማለት ነው። ሶሻል ሚዲያው ላይ ቲም ማኔጅመንት ላይ ምናምን ላይ ብዙ ነገሮች የምሞክራቸው ነገሮች ነበሩ። ከዛ መጨረሻ ላይ አሁን የዮናስ ሞ ቲም ብራንድ ማናጀር ነኝ ማለት ነው። በአጠቃላይ ገብተውም የወጡም ሌሎች ልጆች አሉ እኛ ጋር። አሁን ኢቭን ከፉል ታይም ከታድሎ ጋር አብራም የምትሰራ ልጅ አለች፣ ከዚሁ ከኬሌክስ የወሰድ ነው። እና ለእኔ አሁን ላይ ሳስበው ሰልፊሽ ዲሲዥን ነበረ ሶሻል ሚዲያ ማርኬቲንግ ማስተማር ቢካዝ በጣም ከምታስቡት በላይ ትልቅ የታለንት ችግር አለ። ሶሻል ሚዲያ ማርኬቲንግ ባለፈው አዱ እኛ ጋር መጥተው ተማሪዎችን የወሰዱት አዲስ አበባ ላይ ማለት ኢትዮጵያ ላይ ማለት ነው፣ ኢትዮጵያ ላይ ቶፕ የሚባሉ ሶሻል ሚዲያ ማርኬቲንግ ድርጅቶች ናቸው። ከኛ በላይ እኔ ቀና ብዬ የማያቸው ድርጅቶች ከኛ ነበር ተማሪ መጥተው ሲወስዱ የነበሩ። ከዚህ በኋላ ሶሻል ሚዲያ ማርኬተር ከውጭ አናስገባም፣ ከራሳችን ነው ከውስጥ ነው የምንወስደው።
which is ስታስቡት kind of selfish ነገር ነው ግን it's a good thing so ያለው creative industry ላይ ስለሆነ advertising industry ላይ ስለሆነ የምፈልጋቸውን ታለንቶች በሙሉ ፑል ማድረገው ከራሴ ፑል እንዲሆን ነው የምፈልገው እሺ ለመጀመሪያ ይሄን ፕሮግራም ስለሰካችሁ እናመሰግናለን ከዛ ውጪ ደግሞ ፐርሰናሊ ከኮርሱም ውጪ በጣም ማከብረው ምክንያቱም እድሜን መናገር ካለብኝ ሰዎች መካከል አንዱ ነው ምክንያቱም በዚህ እድሜ ብዙ ነገር ስለሰራ እና በጣም አክብሮታለኝ ከዚህ በኋላ እግዚአብሔር ይርዳ አሜን ወይ ሸጋሉና ስጡን አለበት ለማመስገን ደስ ኦ ኦኬ አመሰግናለሁ ቴንክ ዩ ቬሪ ማች Oh, okay. Sami Allo, come on. What's your name? Mira Milo, you're not a prayer not. Come here. Hey, what's your name? Kaza, you're a boy. You're David Meja. Huh? No, I never met. እሺ ለራሴ ነው አይ ችግር የለም alright from click student this gift is for your strengths throughout your life journey your ability to overcome obstacles in your path and for your dedication your dedicated commitment one can learn a lot from you I'm always happy for your accomplishments stay strong as always thank you to instructor Jonas Mohammed thank you very much ለመጣችሁ በጣም ደስ ብሎኛል እንደዛ አይነት usually workshop ይዘጋጅ እንትን አይሆንም በጣም እንደዚህ ስፔሲፊክ ምናምን አይሆንም ብሮድ የሆነ ነገር ነው የሚሆነውና እናንተ በደንብ ፑሽ ካረጋችሁ በየወሩም ልናረጋው እንችላለን ይሄን workshop I think ውጭ ያሉትም ሰዎች ሞር የሚፈልጉት ይመስለኛል thank you very much I hope ጥሩ ነገር አግኝታችሁ በታል ብዬ አስባለሁ ከዛሬው session እርስ በርስ ኔትወርክ አድርጉ ብዙ የምትለዋወጡት ነገር ይኖራል ብዬ አስባለሁ keep growing የሚያልቅ ቶፒክ አይደለም የሚያነሳ ነው በየጊዜው አዳዲስ ነገር እየተማረ አዳዲስ ነገር ኤክሰርሳይዝ እያረጉም ሄድ ያስፈልጋል commitment ግዴታ ነው በቀን 20 30 ስልክ መደወል አውትሪች ማድረግ ማለት ምንም ማለት አይደለም ለሴልስ ኢንዲቪጁዋል ምንም rejection the most ለተላመዱት የሚገባው ነገር ቢኖር rejection ነው ግን ሁሉ ጊዜ reject እየተደረገ ተመልሶ ሄዶ ግድግዳ ጋር የሚላተም ሰው idiot ይባላል ለምድሮ መጀመሪያ የተላተምኩት የሚለውን fix ያደረገ ድጋሚ reject ሊሆን ነው የሚሄደው the best ምንላቸው ሴልስ ኢንዲቪጁዋልስ በቀን 100 ስልክ ይደውላሉ ግን 100ም ሰው ምን አይነት rejection እንደሚያመጣ ቀርሞ ያውቃል ምንም ነገር አዲሳቸው አይደለም ሰው ለሱ ተደጋግሞ ነው የሚገውበት so hido mellatam and neger no gin demo beyegizew yetechala sew demo yihona mehed ila neger no so keep growing I'm really inspired betaw no des yaleñ yihona program azagajten keze yihona sewoch you know inde milestone mejemra kenebere bet status wede ila status yihot sekayiro keze mek sele marag sele client yoworram bemohon betaw des lonyal I'm so proud of you guys darasachu moral